بيتوبيا بالفوت عمدات بتسرو دبلوماسي ويسراو يتلاهيو هاجرات بالهبطو تشناتا قوامات ودا هاجروست بمقوات انفستي لامارك يالاتشون في اللاغوت اياسايو يكينيالو بمهنوم يوجيكا تا انفستمنت بوليسين مسارات بمارك يتلاهيو سمن منتوش كهاجرات كار يسدرقونو باوروبا ويتوا هاجر مالتا يقبال ميانوت جوجي نويل بيتوبيا بتلاهيو زرفوش مسارات سلامي تشال باتشو هنيتاوش يمكرون دالو يناقرالو I have met with a number of Ethiopian law firms. ከተለያዩ የኢትዮጵያ የሕግ አካላት ጋር ተገናኝተናል ልምዶችንም ተለዋውጠናል ሁለቱ ሀገራት በተሻለ ተጠቃሚ የሚሆኑባቸው ጉዳዮችን እያመቻቸን ነው ውይይታችን የሀገሪቱን ሕግና አሰራር ስርዓት ከመረዳት ጀምረናል ከዛም አሰራሮቻችንን ወደ ማቀናጀት እንገባለን በማልታ የአፍሪካ ሀገራትን ጨምሮ ሌሎች የዓለም ሀገራት ኢንቨስት ያደርጋሉ ሆኖም ወደ ውጭ ወጥተን በአፍሪካ ስራዎች መስራት እንፈልጋለን ኢትዮጵያ በአፍሪካ ትልቁን ገበያ ለመፍጠር የምትሰራ ሀገር ናት ይህ ብቻ አይደለም የአውሮፓ ገበያንና የፋይናንስ ተቋማትን ጨምሮ Perhaps to access the financial services markets of Europe. يمالتا بالهبطوچ ወደ ኢትዮጵያ መጥተው ለመስራት ከፍተኛ ፍላጎት እንዳላቸው ተገልጿል. Our clients have a very in a huge interest in investing in Ethiopia. ደንበኞቻችን በኢትዮጵያ ብሎም በሌሎች አፍሪካ ሀገራት ኢንቨስት ለማድረግ ሰፊ ፍላጎት አላቸው። ማልታ ትንሽ ገበያ ነው ያላት በጣም የተጨናነቀ። እናም በአፍሪካ ኢንቨስት ለማድረግ እድል ማግኘታችን ትልቅ ነገር ነው። ነገሮች ቀላል ላይሆኑ ይችላሉ። ነገር ግን በዚህ ኢንቨስት ማድረግ በመጨረሻ የሚያስገኘው ትልቅ ጥቅም አለው። So I think it's very rewarding eventually. የውጭ ኢንቨስትመንትን ለመሳብ በኢትዮጵያ ማልታን ጨምሮ ከተለያዩ የአውሮፓና ሌሎች ሀገራት ጋር እየተደረጉ ያሉ ውይይቶችና ስምምነቶች በኢንቨስትመንት መሰማራት ለሚፈልጉ ድሎችን በመክፈትና ኢትዮጵያ በዘርፉ ለታሳካይ የምትሻውን ስኬት ለማስመዝገብ ያግዛል ተብሏል። ዛሬ ዓለም ጠባ ያለችበትና ምናልባትም ከሀገር አልፈን ልናስብ የሚገባን ጊዜ ላይ ነው ያለነውና ከዚህ አንጻር የኢንቨስትመንቱ ግንኙነት ድንበር ተሻጋሪ ሊሆን የሚገባው ሰዓት ነው ያንንም የሚጠይቁ በርካታ ነገሮች ተፈጥሯል የሀገር ውስጥ ኢንቨስትመንት በጣም መበረታታት ተገቢ ሆኖ ከውጭ የሚመጣው ኢንቨስትመንት ደግሞ ብዙ ነገር ነው ይዞ የሚመጣው አንደኛ የገንዘብ አቅም ይዞ ይመጣል ሁለተኛ ቴክኖሎጂ ይዞ ይመጣል እና ሌሎችም ስለዚህ አሁን ባለው ሁኔታ በኢትዮጵያ ውስጥ ኢንቨስት ለማድረግ የሀገር ውስጥም ለከውጭ ሀገርም ለሚመጡ ኢንቨስተሮች በጣም የተመቻቸው ሁኔታ እንዳለ እንረዳለን። ተቋማቱና ባለሀብቶቹ በኢትዮጵያ በሚኖራቸው ስራ ቆይታ የሚያጋጥሟቸውን ክፍተቶች ለማስተካከልና ስኬታማ የሆነ ጉዞ እንዲያደርጉ ስራዎች እየተሰሩ እንዳለም ተነግሯል። በዋናነት ከውጭ ባለሀብቶች ጋር ለመስራት በሚኖረው ግንኙነት እንደ ትልቅ ፈተና የሚያነሱት የውጭ ምንዛሪ ማግኘትና ኢንቨስትመንታቸው በኋላ ላይ ገንዘባቸውን ወደ ሀገራቸው ሊወስዱ የሚችሉበት ትርፋቸው ሊወስዱ የሚችሉበት ፈተና እንደሚሆንባቸው ነው ብዙ ጊዜ የሚነግሩት There were some restrictions. የተረዳሁት የፋይናንስ ተቋማትን ጨምሮ በአንዳንድ ዘርፎች ለውጭ ኢንቨስተሮች ገደቦች መኖራቸውን ነው። ነገር ግን ገበያውን ክፍት ለማድረግና የውጭ ኢንቨስተሮችን ለመሳብ ህጎች እንደገና እየታዩ እንደሆነ ተነግሮናል። ደስም ብሎናል። እናም በጣም በጉጉት እየሰራን ነው። መንግስት ባለሀብቶቹ ወደ ሀገር ውስጥ ከገቡ በኋላ የክትትል ስራዎችን በመስራት አስፈላጊው ሊያደርግ እንደሚገባና የሀገር ውስጥ ባለሀብቶችም ለሀገራቸው አምባሳደር በመሆን በትብብር ሊሰሩ ይገባል ተብሏል። ክትትል የት እንደደረሰ ተደናቅፎም ከሆነ ለምበመንና ለቤት ምክንያት እንደተደናቀፈ ምክንያቱም የዚህ ስኬትም ሆነ ውድቀት ለሚቀጥለው ግብአት ሆኖ ስለሚያገለግልና እንደነዚህ አይነቶቹን ጉዳዮች በዋናነት ባለቤት ሊኖራቸው እንዲችል ማስቻል አንድ ነገር ነው ሁለተኛው ምንድነው ከውጪ የሚመጡ ባለሀብቶች ከኢትዮጵያውያኖች ጋራ በጆይንት ቬንቸር በፓርትነርሺፕ አንዳንዴም ደግሞ የሚይዙትን ስራ በሰብ ኮንትራክተር መልክ እንዲሰሩና የልምድ ገዛ ያቅም ማጎልበት እንዲፈጠር ያንን ማመቻቸት ግድ ይላል በኢትዮጵያ ውስጥ እንግዲህ የንግዱ ዓለም የግሉ ሴክተር ባለፉት 30 አመታት ነው ገና ጅማሬ ላይ ያለ ነው በሌላው ሀገር የ100 አመታት እድሜ ያለው ነው ስለዚህ የዳበረ ልምድ የዳበረ የቢዝነስ ስትራቴጂ ነው ያላቸው ስለዚህ እነዚህን ኢንተርናሽናል ኢንቨስተሮች ወይም ደግሞ የውጭ ኢንቨስተሮች ወደ ሀገር ማምጣት በተለያየ መንገድ ነው የሚጠቅመው ያንዳንዱ የሀገር ውስጥ ባለሀብት ኢትዮጵያ ካላት የኢንቨስትመንት አቅም አኳያ ብቻውን ሊወጣ የሚችለው አይደለም ስለዚህ የሀገሩ አምባሳደር ሆኖ የውጭ ባለሀብቶች ወደዚህ መጥተው ኢትዮጵያ ውስጥ ያለውን እምቅ አቅም ማየት እንዲችሉ አብሮ ኢንቨስት እንዲያደርጉ የማድረጉ ስራ መንግስት ከሚሰራው ስራ በተጨማሪ በግሉ ዘርፍ የተሰማራን ባለሀብቶች
تلك أمباسادر نسرة مسرات على اللبن.